በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ። እሺ እንኳን አደረሰሽ። እንኳን አብሮ አደረሰን። በቅርቡ ነው እንግዲህ ከአራስ ቤት የወጣሽው። በዓልን ከኛ ጋር ለማክበር እዚህ ድረስ በመጫት ነው የሚባለው? አዎ። በመጫት አቋምሽ ወደ አርት ቴሌቪዥን ስለመጣሽ በእኔም በአርት ቴሌቪዥንም ስም በጣም ነው ማመሰግነው። እኔም አመሰግናለሁ። ለመጀመሪያ ጊዜ ነው አርት ቲቪ ላይ ማለት በዜና ምናምን ከቨሬጅ አለ፣ ግን እንዲህ በኢንተርቪው ደረጃ የመጀመሪያዬ ነው እና ቆንጆ ነው። ፋሲካ በዓል ላይ ከአሁን በኋላ መመላለሱ ይኖራል አይቀርም። ዳግመ ትንሳኤ መስቀል እያለ እንመላለሳለን። አይሻልም? እሺ በሽዬ፣ እንግዲህ ከአራስ ቤት እንደወጣሽ ቀደም ብዬ ተናግሬ ያለው አዲሷ ልጃችን ስሟ ማን ነው? አዲሷ ልጃችን ሆሚ ትባላለች። እንዴት ነበር ቆይታሽ? በደንብ ታረሽ ወይስ ደግሞ የዚህ የስራ ወከባው ይዞሽ በጊዜ ተነሳሽ? አይ እንዴ አላስታውቅም፣ በደንብ እንደታረስኩ። አይ በደንብ በጥሩ እጅ እንደተያሽ ያስታውቃል። አዎ አይ ስራው አለ፣ ግን እንደዚህ ጥልቅ ብዬ አልገባሁም። ሄድ መለስ እያልኩ ነው ነገሮችን ለማስኬድ እየሞከርኩ የነበረው እና ቆንጆ የአራስ ቤት ጊዜ ነበር። አዎ ለእኔ ለምንድን ነው የፈጠነብኝ? ኢቨንቶቹም ላይ ከኦዳም በኋላ አንዳንድ ቦታዎች ላይ ሳይሽም ስለነበረ ለዛ ነው ቶሎ ያረፍሽበት አልመሰለኝ። 40 ቀን ነው በትክክል የትም ንቅንቅ ሳልል በቃ እንትን ማለት አለብኝ ብዬ 40ዋን ቀን ተጠንቅቄያለሁ። ከዛ በኋላ ግን እየወጣው እየገባው እየወጣው። አይ ጥሩ ነው፣ ደስ ይላል። ስለ ሆሚ ካነሳ ማይቀር ሌሎቹ ልጆችሽ እናስተዋወቂን፣ ባለቤትሽን፣ ቤተሰብሽ እንዳለ አስተዋወቂን እስኪ። ሀንድሪ ፌመስ ናት በጣም። እኔ ማቃት አለ በሀንድሪ ቲዩብ። ሀንድሪ ሻሎ፣ ሄራን ሻሎ እና ሆሚ ሻሎ ናቸው 3 ልጆቼ። ባለቤቴ ሻሎ፣ ባይ ዲፎልት ሻሎ ይሆናል። እሺ እንግዲህ አሁን አንቺ ያው ልጆች አሉሽ፣ ቤተሰብ አለሽ፣ እንግዲህ በዓልን በጥሩ ሁኔታ ታከብሪያለሽ። ግን አንቺ እንደነ ሀንድሪ ልጅ እያለሽ በዓልን በምን መልኩ ነበር የምታከብሩት? ቤት ምን ትዝታለሽ? ወከባ፣ ከባድ ወከባ። በተለይ ፋሲካ ደግሞ ታውቂያለሽ፣ በጣም ከምግብ ጋር የተያያዘ ነው እና ይሄ ሽንኩርት መላጡ፣ ነጭ ሽንኩርት፣ ዝንጅብል መውቀጥ ምናምን አለ። አለሽበት ግን አንቺ ሶስት? አዎ አግዛለሁ፣ ግን የእኔ በጣም ትልቁ ዲፓርትመንት የጽዳትና ምናምን ዲፓርትመንት ውበትና ተያያዥ ጉዳዮች ላይ እኔ መደዛው ስለነበርኩ ነው። ሙሉ የብፌ እቃ ይወጣል፣ ሶፋ ቦታ ይቀየርለታል፣ ከስሩ ይጸዳል፣ ምናምን ገረጃ ይወርዳል። በቃ ሸራሪቶቹ ጉዳቸውን ይፈላ ያንሰሞ ነው። በዓል ሲመጣ እውነት ነው በዓል ላይ ነው እና እንደ በዛ ነበር የማሳልፈው። በጣም በቃ ማጽዳት፣ ንጹህ ማድረግ ምናምን። ግን ምን ትዝታለሽ? ለምሳሌ አዲስ ጫማ አድርገሽ አልተኛሽም እስከሚነጋ ጨንቆሽ? አይ እንደዛ አድርጌ አላቅም። ግን እንዳልኩሽ በተቻለኝ አቅም ሴት ስትሆኚ ያውም የመጀመሪያ ሴት እናትሽ ማገዝ በቃ እሷ ስርስር ማለት እቃ ማቀበል፣ ወጥ ስትሰራ እንትን ማለት፣ ዶሮ ስታጥቦ መድፋት፣ ዶሮ ታርዶ ላው ላይ እንትን ላይ መቆም፣ ምንድነው ሳፋ ላይ ሰው እንዳይገለብጡት ምናምን መቆም፣ እሱ ነገር እንዳያመልጡ መጠባበቅ ምናምን እሱ ነው ደስ የሚለው። ያኔ ደግሞ ሁሉም ነገር ያስደስተናል አይደል? ልጅ ስለሆንን የበዓል ሁሉም ድባብ እንጆ እናደርገዋለን። ምንም ጥያቄ የለውም። በጉጉት ነው የምንጠብቀው። በጣም ደስ የሚል ጊዜ ነው። ዶሮ እነፋለን፣ እንለበልባለን። ብዙ ደስ የሚል ነገር አለው። እንግዲህ ከፍ ብለሽ ነው በእርግጥ ወደ ፊቼ የሄዳችሁት፣ ግን እንደው ማወቅ ፈልጋለሁ ከአዲስ አበባ ውጭ ያለ የበዓል አከባበር ምን ይመስላል? ምናልባት ትንሽ ትዝታ ካለሽ። አዎ ፊቼ ላይ እንዴት ነው የሚከበረው መሰለሽ? አሁን ለምሳሌ ፋሲካ መጀመሪያ ቤትሽ ታከብሪና ከዛ በኋላ እንደ አዲስ አበባ ተሳፍረሽ ምናምን መሄድ አይጠበቅብሽም። በእግር እዛኛው ቀጣይ ቤት ቀጥሎ ሌላኛው ጋር እያልሽ እየዞርሽ ነው እንትን የምትዩ የምታከብሪው እና ይታወቃል። ምሳ ማን ቤት ነው? እራት ማን ቤት ነው? የሆነ 9-10 ሰዓት ላይ ማን ቤት ነው? በየአመቱ ሪማይንድ ማድረግም አያስፈልግም እና ሰው ያውቃል። በቃ በፕሮግራሙ ተዘጋጅቶ ይጠብቃል፣ ይሄዳል እና እሱን ነው የማስበው። ቤትሽ ብቻ አይደለም በዓል፣ እየዞርሽ ነው የምታከብር። ቋሚ የሆኑ መደበኛ ቤቶች አሉ ሄድባቸው እና ደስ ይላል በጣም። አሁንስ በምን መልኩ ነው የምታከብሩት ከቤተሰቦችሽ ጋር? በእርግጥ ቀደም ባሉ ጊዜያቶች ይታወቃል፣ የሚዲያ ሰው ነሽ፣ ጋዜጠኛ ነሽ፣ ብዙውን ጊዜሽ ለህዝቡ የመዝናኛ ፕሮግራም ማዘጋጀት ላይ ነው፣ አሁን እኛ እንደምናደርገው ማለት ነው። አሁንም የራስሽ ስራዎች ይኖራሉ፣
ግን እንደው ልጆች ከመጡ በኋላ በምን አይነት መልኩ ነው የምታከብሩ? እኔ አቤት ማከብሮ በዓል አቤቴ ማለት ነው የራሴ ቤት ማከብሮ በዓል አዲስ አመት ብቻ ነው። ሌላውን በዓል የዙርኩ ነው ማከብሮ በየዘመድ ቤት በሱ አጋጣሚ ነው ምን ጠይቃቸው በበዓል አጋጣሚና በጣም የሚገርም ቆንጆ ልምድ አለም። ብዙ ሰው እንደ ቤት ሽንተተሽ ምናምን ይላል ግን እኛ በጣም ደስ የሚለን ነገር እሱ ነው። መስቀል የባለቤቴ የተወለደበት ወይንም ያደገበት አካባቢ ሄደን ነው እናከብረው መስቀል። ከዛ በኋላ ገና ላይ ወደ አዳማ ሄደን ነው። አሃ ሲዝናን ነው በየባሉ አለው በቃ ማንጠራበት የታወቀ አለና የሱ ወንድም ታላቅ ወንድሙ አለ እሱ ጋር ነው የባለቤቴ ወንድም ጋር እዛ ነው እናከብረው። ፋሲካን ደግሞ እናቴ ጋር ነው እናከብረው ፍቼ እዛ ነው እናከብረው ቤተሰቦቼ ጋር። ስለዚህ እንደዛ እየዞርን ነው ማክበር የለመድ ነው እና በተለያየ አጋጣሚ እንዳልሽው አንዳንዴ ወጣ ገባ ይላል ግን በተቻለ መጠን ለማክበር እንሞክራለን አንድ ላይ ሆነ። በዓልና ቤተሰባዊነት ከተነሳ በእርግጥ አያትሽ ጋር ነው ያደግሽው ካየሁት መረጃ እንግዲህ ከዛ በኋላ ደግሞ ከፍ ብለሽ ወደ ቤተሰቦችሽ ተቀላቅለሻል። እስኪ ከአያትሽ እንነሳና አባትሽንም እናትሽንም ምን አይነት ልጅ ነበርሽ? ምን አይነት ቅርበት ነበርሽ ከነሱ ጋር? እናትና አባቴ መምህራን ነበሩ። ሶ እኔ ተወለድኩ መጀመሪያ ከዛ በኋላ አያቴ ጋር ሁለተኛ ወንድሜ ወዲያው ነበር የተረገዘው። ሳታቅ ነው ያረገዘችው ማዘር እና እኔን ያሳደገችም እሱንም ስላልቻለች ከዛ ለአያቴ ጋር መጣው ማለት ነው። እኔ ለአያቴ ሰጠችኝ። አያቴ ያኔ ቤተሰብ ውስጥ 8 ልጆች ነው የወለደችው። አያቴ ከእናቴ በቀር የወጣ የለም ከቤት ውስጥ አጎት አክስት ምናምን ብዙ ነው ያለው። ሁሌ አውዳመት ነው። እንደገና ትንሿ ልጅ እኔ ነኝ እና የሁሉም አይን እኔ ላይ ነው። ተይኝ አልኩሽ በቃ በዛ ላይ እንግዳ ነሽ በተራ ነው የምታቀፈው እና በጣም በጣም ደስ የሚል የልጅነት ጊዜ ነው ያሳለፍኩት። በጣም ደስ የሚል ከዛ በኋላ ደግሞ ለትምህርት ስደርስ ወደ ቤተሰቦቼ ጋር ሄድኩኝ ማለት ነው። ከዛ በኋላ ነው ለትምህርት ስደርስ ወደ ሀረር ሄድኩት። ከዛ እዛ መማር ጀመርኩኝ ቆየ እዛ ማለት ነው። ያያትሽም በደንብ አብራርተሽ ምን ብለሽ ስለ ደስታሽ ሊነገርሽን? አያቴ በጣም እንዴት ልበልሽ እንደ እናት የማስታውሳት አያቴን ነው። ለምን ብትይ እንደዚህ ልክ ራሴን ሳቅ በቃ አይምሮ ውስጥ ያለችው እሷ ናት። ተቃቅፈን ነው ምንተኛው። በግድ ነው አድጌ ያባረረችኝ ካልጋ ላይ እንጂ የአያት ልጅ እንደሚባል። አዎ በጣም ረጅም ጊዜ ኢቭን አድጌም ከሄድኩም በኋላ ስመጣ እሷ ጋር ነበር አብረን ነው ምንተኛው። እና ዝም ብዬ ሳያት ገና በቃ ስታየኝ የምታሳየኝ ሪያክሽን ማለት ይሄ በቃ አይኗ ላይ የማየው ነገር ማንም ሰው ላይ የማየው አይደለም። ገና ስታየኝ ፊቷ ዝም ብሎ ያለ ምክንያት ሲፈካ ይታየኛል። እና እንደዚህ አይነት ፍቅር ማለት ለእኔ ቀጥታ እኔ ወድሻለሁ ብላኝ አታውቅም። ግን በቃ በደንብ ነው የሚገባኝ ስስቱ ራሱ እንዲፊታቸው ላይ ሲታይ። አዎ እና በጣም እንዴት ልበልሽ በጣም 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 ነው መወዳት። እድልማ ከሰጠሽኝ ስለ እሷ ምን ስንት ነገር እናገራለሁ። ጡቷን ሁሉ ጠብቼ ነው ያደግኩት ምናምን እና በጣም ነው መወዳት አያቴ። ይወታሉ አሁን እንደ ወይዘሮ አስካለ በጣም ደስ ይላል። እንግዲህ የሚቀጥለውን በዓል እሳቸውን ይዘን ነው የምንገናኘው። በጣም ደስ ይላል። ቀጠሮ ይዘን አይደለ ፍቼ ለመሄድ? እውነት ነው። አዎ ስለዚህ እዚህ ነው እሷ ጉርድ ሾላ ናት። ግን እሳቸውን ይዘን ነው ፍቼ የምንሄደው። ደስ ይላል። ወላጆችሽ አሉ? ተመልሰሽም ከነሱ ጋር ቆይታ አድርገሻል? መቼ ምንም አይነት ትዝታ የለኝም ከአባቴ ጋር እንደ ማንኛውም ሴት ልጅ አባቴ ላይ አልቀበጥኩም ብትይ፣ ወይም ደግሞ እንደ ማንኛውም ሴት ልጅ ለእናቴ ቅርብ አልነበርኩም ብትይ መቼም ምን የለም። ስለ እነሱም ትንሽ ነገር። አዎ እንዴት ነበር መሰለሽ፣ አባቴ በጣም ሀዊ ነው የሚለኝ። ለምን እንደዛ እንደሚለኝ አላውቅም፣ ግን አንድም ቀን በሻቶ ብሎ ጠርቶኝ አያውቅም። ሀዊ ነው የሚለው እና በጣም እሱም የተለየ በጣም በጣም ፍቅር እንዳለው አውቃለሁ። እንዴት ልበልሽ ቅብጠቱ ምናምንም አለ። ማዘር እምቢ ያለችውን ልብስ ምናምን እሷ ከእድሜው ከጨርቁ ጥራት ምናምን አንጻር ከዋጋው አይሆንም ያለችውን እሱ እምቢ ማለት አይችልም። ታሳምኛለሽ? አዎ አይችልም። በቃ እሱን የፈለግሽው ተብዬ
እንደዛ የሚያረግልኝ የምፈልገውን ሁሉ ለማድረግ የሚሞክር ሰው ነው እና በጣም ትሁት ነው። በጣም የሚገርም ሰው ነው። ስለ ቶሎ ማርያም ሰው እንትን ሲልሽ ማለት ብትጠይቂ የሚነግሩሽ ነገር እሱን ነው። ትህትናውን ትልቅም ትንሽም እኩል የሚያከብር ድንኳን ተጥሎ ያገኘበት ሁሉ አወቅኩ አላወቅኩ አይልም። ለቅሶ ዝም ብሎ ነው የሚደርሰው። ማለት ማወቅ አይጠበቅብኝም የሰውን ሀዘን ለመጋራት ብሎ የሚያስብ ሰው ነው ምናምን ብዙ ሰው የሚያስታርቅ በጣም የተረጋጋ ኩል የሆነ ሰው ነው። በጣም ቶሎ ማርያም እንደዛ ነው። እናቴ ደግሞ ብዙ ነገር እንደውም ከእሷ የወሰድኩ ይመስለኛል። በጣም ቀላል ከሰው ጋር ለመግባባት በጣም ፈታ ያለች ሰው የሀረርን እንትን በደንብ የምታይባት አንዴ የቀረባት አንዴ ያናገራት ሰው ሁሉ የማይረሳት መልሶ የማይረሳት ሰውን የምታዝናና አጠገቧ ስትሆኝ ፈታ የምታረግ እንዳንቺ ሳቂታ ናቸው። አዎ በጣም በጣም አይደለችም እንዴ? በጣም ዘና ያለች ሰው ናት እና ይሄንን እንግዲህ እያየው ከሙያ ጨምሮ ማለት ነው የወጣው ሰው ነኝ እኔ። ምናልባት አሁን ላይ የሚዲያ ሰው ለመሆንሽ፣ የአርት ሰው ለመሆንሽ ወይም ደግሞ ጋዜጠኛ ለመሆንሽ የመምህር ልጆች መሆንሽ ተጽዕኖ አለው ትያለሽ? ሊሆን ይችላል ብዬ አስባለሁ። አስበሽው አታውቂም ማለት? አስቤው አላውቅም። ያው ጋዜጠኛ መሆን አለው ብዬ አስቤ ስለማላውቅ አሁን ማያያዝ ይከብደኛል። ምንድን ነው እሱ፣ እናቴ ታስተምረኝ ነበር። አስተምራኝ ታውቃለች ሀረር ፍቼ ከገባው በኋላ አንድ ክፍል በጣም ኃይለኛ ናት እና እንደውም ከሌሎቹ መምህራን ለመረበሽ አይመች፣ አጓጉል ነገር ለማድረግ የቤት ስራ ሳይሰሩ ለምን እና ከሌሎቹ ትምህርቶች በተሻለ በእሷ ጥሩ ለመሆን መሞከር አለብሽ። ምክንያቱም ታየዋለች። ገና እንትና ይሰጠኝ ብለሽ አይደለም የምታሳየው፣ ራሷ ናት የምታርመው። ከዛ ደግሞ ሀይ ስኩል ፊቼ ደግሞ ሀይ ስኩል ስማር ደግሞ እሷ ሪከርድ ኦፊሰር ነበረች። ከዛ ውጤቴ እንዳለ እሷ ጋር ነው የሚሄደው ማለት ነው። ጭራሽ እንደገና ዳይሬክተሩ መምህራኖቼ እንዳሉ ጓደኞቿ ናቸው። እንግዲህ ምን አይነት ጫና እንዳለው አስቢ። እና ሁሌም እንደዚህ አንደር ሰርቪሌንስ ነው የሚባለው፣ እንደዛ ነበር ቁጥጥር ውስጥ። አዎ ሁሌም እዛ ውስጥ ነበርኩኝ። ለምሳሌ አስተማሪ ልጅ እኮ ነኝ፣ እናቴ ናት ልታስተምረኝ ምናምን ልጆችን የማስቀናት ነገር አልነበረም። ምን ባለልስ መቅናታቸው ይቀራል ብለሽ እንደዚሁ? አዎ በዛ ላይ ደግሞ ያኔ የነበሩ የተማሩ ሰዎችን አስቢያቸው፣ አዘናነጣቸው፣ ስከርታቸው፣ ኮታቸው ትልቅ ነው እንጂ ኮታቸው ያኔ የነበረ እንትናቸው፣ ጸጉር ስታይላቸው ምናምን ማለት ጽድት ብለው ነው የምታያቸው። እና መምህራን ያለንን ነገር ታውቂዋለሽ። እሷ እኮ እናቴ ናት ምናምን ማለት በራሱ በጣም ትልቅ ነገር ነው ያለው። እሷ ደግሞ በማስተማር ክህሎቷም በብቃቷም ሌሎች ተማሪዎች በጣም ይወዷት የሚያከብሯት በጣም ትልልቅ ትላለች። ሁሌም ትልልቅ ልጆች ሳይቀሩ ይገረፉላታል። ካርፍደው ከመጡ ይገር ሌሎቹን አትነካኝም ምናምን የሚሉት እሷ ጋር እንዲህ ብለው በችሎቷ እንትን ስለሚሉት ስለምትፈራም ስለምትከበርም እና የእሷ ልጅ ነኝ እኮ ማለት በጣም ትልቅ ነገር ነው በእውነት። መጠጣት ይችላሉ? አረ እያስጠማሽኝ ነው። ጠጪ። እንኳን አደረሰሽ። አያያዙን ታውቅበታለሽ። ኧረ እኔ ድንገት ነው እኔ እንዲህ ጨምቄው አንቺ ጥሩ ነው ጥሩ ነው። እየጠጣችሁ በቀራንዮ ላይ ታየ። እሺ ተመልካቾቻችን፣ ጨዋታችንን እንቀጥላለን። መቼም እንግዲህ እዚያ አጠገቤ ያስቀመጥኩት እመጫት ነው። ስለዚህ እመጫት ደግሞ እረፍት ያስፈልጋታል። ዳቦን ቁርሳለን፣ ጠጃችን የጠጣን፣ ሌሎችንም ነገሮች ቡናም እያለን እንቆያለን። ግን ከዛ በፊት አባሪ ተባባሬ አንድ የድንገቴ እንግዳዬን ያስገባልኛል። ከዛ በኋላ ከእንግዳዬ ጋር ደግሞ ትንሽ ተጫውተን ተመልሰን ሌሎች ፕሮግራማችንን የምንቀጥል ይሆናል። አሁንም አብራችሁን ቆዩ። መልካም በዓል። በቀራንዮ ላይ ታየ ቆቦቶ ለማረም እንዴት ነህ? ደህና ነህ? አለ ሰላም ነህ? እንዴት ነህ አባ? ተሻለ?
እግሩን አሞታል እኮ አትመጪ ረሳለ ቤት ምሰሶ ተካሙታ ግሶ የላቡና ሁርሶ ያስደስት የለመወይ መውደዱ ለግሶ አባቴ ልሜስ አባቴዬ ዋሴ ተበቃይ ስማን ጉርጉሮ ክርሴ ሙዚቃ እንዳለቅስ ፈልጋችሁ ነው ሜካፔን አበላሽ ሳይበቃ እንኳን ደህና መጡልን እንኳን ደህና ቆያችሁኝ እንኳን አደረሰውት እንኳን አብሮ አደረሰን በእውነት በጣም ደስ ብሎኛል እዚህ በመምጣቱት ምክንያቱም ከህመም ላይ ነው ያስነሳሁት ግን ሲመጡ ይሄው እንዲያምሩበት በአል መስሎ ነው የመጡት ቀደም ብለን በነበረን ጨዋታር ከበሻቱ ጋር ስለሱ በጣም ብዙ ያወራሽ ነበር እንዴት ደጋባት እንደነበሩ እና ይሄንንም ጨዋታ ስለተጫወተን ነው እርሶ እዚህ ሊመጡ ያደረግነው በድጋሚ በጣም ነው ማመሰግኖት በእኔም በአርቲስት ቴሌቪዥንም ስም በጣም ጥሩ እኔ ማመሰግናለሁ እንደው እኔንም መጋበዛችሁ በጣም ደስ ብሎኛል እኔ ማመሰግናችኋለሁ እንግዲህ እንደምታውቁት ያው ልጅ ናት ያለችም አንድ ናት እንግዲህ እሷ ያለችው ነው እኔ የመጣሁት ብዙ ዛሬ እንትን ነበረን ከባድ ስራ ላይ ነበርኩኝ ያው የሳ ነገር ይበልጥል ብብኛል ብዬ ነው የመጣሁት እንጂ አልመጣም ነበር እስከ 10 ሰዓት ከባድ እንትን አለኝ እንግዲህ ቀደም ብለን እንዳልኩት ከሷ ጋር እያወራ ነበርና አሁን በሻቱ ልጆች ወልዳለች እናት ሆናለች ልጅ ያለች ምን አይነት ልጅ ነበርኩኝ እኔ ላንተ በልጅነቷ እንደ ልጅም አይደለችም እርግጥ እንደው ጌታ የሚሰጠው እንግዲህ መጀመሪያውኑ ባርኮ የሰጠ ሰው እንደ ተባረከ ነው እርግጡንም የሚጨርሰው እንደ ልጅ ይሄ መቀዝበዝ መዞር አንዳንድ ነገሮችን ያልሆነ ያልተገባ ነገሮችን የምታደርግ አይደለም እርግጥ ከልጅነቷ ጀምሮ ከትምርት ቤት ቤታ ነው እስከ ምጨርስ ድረስ ፍቼ ከመስከ መጥቶታ ድረስ ይሄንን ነው የምሰራው ትምርታን ነው የምታጠናው እኔም ደግሞ ትምርታን እንድታጠና እንድትማር እና እንድትበረታታና ልዩ አይነት እንድትሆን ነው የምፈልገው እግዚአብሔርም ይሄን መርቶ ልዩ ሆናልኝ ነው የወጣችው ሌላ ምትክም የላትም ያው እንደ ጌታ ኢየሱስ ክርስቶስ ብሎ አይደለም ምትክም እኔው ነኝ ምትክም ምንም የሌለኝም ብሏል እንደዛው ነው እንግዲህ በዛኛው ቀጠልን እርግጥ በዛ አስበን አልነበረም በዛን ጊዜ እኔ በበኩሌ አላሰብኩም ምናልባት እናት አስባ ካልሆነ በስተቀር እንደ በዚያ አስቤ አይደለም ያው የመጀመሪያም ስለሆነች ነው በዚያ አሰብኩት እንጂ በሌላ አይደለም ያን ስናረግ ግን መጨረሻው ነው ሰው ብቻ ሆነች እንጂ በዛም አላሰብኩትም ነበር ሆኖም ደግሞ እኔ እንደሚያስበው ሆናልኛለች እና ለሁሉ ደረጃም ደርሳለች ጌታ ኢየሱስ ክርስቶስ ለዚህ አበቅቷታል በጣም እንድማር እንዳጠና ምናምን በጣም ጥረት ያደርጋል በጣም ለሊታው አዎ ለሊት ፉጣ ማልበስ ምናምን ሻይፈላ ለሊት እንድናነብ እንቅልፍ ካጣለኝ መቀስቀስ አንብቢ ምናምን በቃ በደንብ በትምህርት በጣም ድገፋ በርግጥ ጋዜጠኛ እንደሆነ አስበታቃለሁ አላሰብኩ ምን እንደውም እሱን አስብ የመላክም አሁን ስትማር ብቻ እናየውት አንድ እንትን አላት አንዳንድ ጊዜ ደግሞ በሻቱ እንትን አላት እንግዲህ ጌታም ወደዚህ ወሰዳት እንጂ ወደ እንትንነቱ ቴሌቪዥኖችን ማየትም ትወዳለች በጣም ነው የምትወደው አንድ ቀን ገርፎኛል ታላቅ ፊልም እያየሁ ለሊት አሁን ይሄ እኛ መተኛ ተቃተን ሁል ጊዜ ቴሌቪዥን ይጮኋል ምን ይላል ምንም ረፍታታ ታላቅ ፊልም ደግሞ ለሊት ላይ ነበር ለሊት ነው የምታየው እንዴ ሲንሳ 6 ሰዓት አለፈ ካሁን በኋላ ካልተኛሽ ትምህርት ቤት ልትገሪ ነው ላትማሪ ነው ምንድነው እያልኩኝ ከዛ በኋላ ተነሳውና ተኙ እንቢ እንትኑን ብዘጋም ማነው ቴሌቪዥኑን ብዘጋም ካፍተን ድምጹን አጥቀተን እንትኑን ብቻ እናያለን እንቅስቃሴውን ብቻ ብርሃን አይቶ ነው መጥቶ በቃ በተዋተኙም እንዴ እስከላሊ አዎ እስከዚህ ድረስ ደርሰናል አሁን ደግሞ አንዳንዴ ደግሞ ያው ጥናታም ደግሞ እየከበደ ሲመጣ ስትማር አጥኚ እላታለሁ አጥኚ እያልኩኝ አንዳንድ ጊዜ ቆሎ አቅርብላታለሁ
እሱን ያኘከች ምን ይያለች እንድታጠና ነው ፕላስ ደሞ ምን አረጋለሁኝ እንዳይበርዳት አንዳንዴ ካልሲ አመጣላታለሁ ካልሲም አለ ከዛ ከዛ ካለፈ ደሞ ውሃ ቀዝቀዘ ውሃ በትልቀ በሳፋ ይቀዳልና ይሁሉ ቅልፍ እንዳይመጣ ነው አዎ እንዳይመጣ እዛ ስራ አደርግላታለሁ አንዳንዴ ምግራናን ስጪው እሱ ከተለ በቃ እንትን እንደዚህ ከደከመች ካየው ያናነሳና እዛው ስታርጌ ለምስ ደቂቃ ለስር ደቂቃ ካቆየ በኋላ አውጪና ሆን እንግዲህ ከጥይ ትምርታ እንላታለሁ በዚህ ነው አለፍ ነው እንግዲህ ይሄ እንደዚህ አይነት ነው በጣም ደስ ይላል በእውነት ምናልባት ይሄ ልፋቱ እንግዲህ ለፍሬ በቅቶ በሀገሪቷ አንድ ለናቱ በነበረው ብቻኛ ቴሌቪዥን ላይ ሲያዩት እንደው ወዳጆቹት ምን ይሉት ነበር ሶስ ምን ተሰማውት የመጀመሪያ ስንቶ ሊንገሩኝ እስኪ ምን ልንገርሽ ምን ማለትም መናገርም አንደበቴም እንደው ይሄ ነው ብዬ መገመት አልችልም ከባድ ነው በጣም ነው ደስም ያለኝ በጣም ነው ሌላ ሆ የሆንኩት ግን በዛን ጊዜ አጠገበ ቤት ነው እንዴት አድርጌ እንደው እንደሚያርገት አላውቅም ባለመኖረን እንጂ እንደዛ ነው እንጂ በጣም ልዩ ነው የተሰማኝ ልዩ ስሜት ነው ልዩ ደስታ ነው ለኔ ብቻ አይደለም ጓደኞችም ደስታቸው ልዩ ነው የሚያሩት አንድ ወር ሙሉ ይሄንን ነው ሲያወሩት ነበር አቃ ያወሩ ምን ይያሉ በዚህ ነው አሳለብ ነው እንጂ በጣም እኔ ሳይሆን ጓደኞችም በጣም ተደስተዋል በጣም ተደስተው ደሞ ሌላ በሌላ እንትንም ያሉታሉ እንግዲህ እኔ ይሄን ነው ሁሉም ደሞ መጥቶ ነው እስከ ቤት ድረስ መጥቶ ነው ይሄን ነገር እንትንም ሉ በጣም ያመሰገኑን እንትን ያሉት በዚህ ነው ወክቱም ደሞ ምንም ያገኙት ነገር የለም አባባ የታዋቂ ልጅ በመሆኑ ምንጣል ጠቅም እንደው ባስ ላይ ወንበር መልቀቅም እኮ አንድ ነገር ነው ኦፍኮርስ እሱማ አሁን እንኳን በሄርኩበት ቦታ በቆምኩበት ቦታ የምትተዋወቀው በሳ ነው የበሻቱ አባት ይያሉ ነው የትም ቦታ በሄርኩ ቢሮ እንዳለ ሰው የበሻቱ አባት መጣቆ የበሻቱ አባት ፈልጎ ደሞ እኔን ለማየት የሚመጡ አሉ እነት እሳሊ ነው ይያሉ የሚመጡ አሉ ዛሬ እንኳን አጋጠመኛል ዛሬ አሁን ወደዚህ እንደዚህ ለብሼ ሲሄድ እንዴ የት ነው እንደው ምትሄዳል ዝም አልኳቸው ንገረኝ እንጂ ካልነገርከኝ አሃ አውቃለሁ እዚህ ለብስ እንዴ ነው ምትለው ወዳዋርድ ባሽ ጋር ደግሞ ወዳዋርድ በየቀኑ ነው እንዴ ነው ወደሱና እኔ ሸኙኝ እዚህ ያለው ነዛ በጣም ደስ ይላል እንደው ዛሬ ካገኘሁት ያው ዛሬ ይሄን ፕሮግራም ያዘጋጀ ነው በሻቱንም የሚመጥን እርሶንም ሌሎች ጓደኞቻችንንም የሷንም ወዳጆች የሚመጥን ፕሮግራም ነው ደርዝ ያለው ጨዋታ ነው ያዘጋጀ ነው ግን እንደው ይሄው ልጆች ረዘመች ወደ ጎንም ሰፋ አለችና የዚህ እድሜ ጉዳይ ሶሻል ሚዲያ ላይ አባባ በጣም በቃ ታካራውን ያደረው ስለሆነ እንደው እርሶ ላንዲና ለመጨረሻ ጊዜ ቁርጥ ያርጉልን በቃ በሻቱ እድሜው ይሄ ነው ይበሉልን ክርክሩም ያብቃ ይሄ ሰው መገመት እኮ አይቀርም እንግዲህ ሰው ይገምታል ሰው ምንድነው የሚገምተው የሰውነቱንና የቁመቱን የወደጎን መስፋቱን ነው የሚያዩ እንጂ እርሜውን አያይም አሁን እኔ ብዙ ጊዜ ስንነጋገር ቢሮ ምን እንነጋገራለን አብዛኛው ደግሞ ቢሮች ይሄን ነገር አጀንዳ አድርገው ያነሳሉ እንዴ አሁን ጋሽቶለማራም ይሉኛል ደሞ ጋሽቶለማራም ነው ብሉ ጋሽቶለማራም አሁን በሻቱ እድሜዋ የኔ አክል ነው እንዴ ይሄ ነው 30 ነው አሁን ባልባ አምና ነው 30 አልኳቸው 30 ናት እኮ 30 ምን እንደውም አልጨረሰችም ገና ነው አልኳቸው ገና በጥር ነው እንግዲህ ሆነ በዳጥር እኮ ነው የሚጨርሰው ስለ አይደለም አንዷ ሴትዮ ተነስተ ጎንደኛዬ ነው አይደለም እንዴ እሷ እኮ አሮጊት ነው ዛቋሮክት ነው እንዴ እንዴት ይላል እንዴ እኔ ለኛ አንቺ ነሽ ወለሽ ምታግዩ እንዴ ይወልኳት እኔ ያሳደኳት እኔ አንቺ እንዴት ይላልሽ ተደሰች እንደዚሁ እንዶ ይሄማ ከወለደ በላይ የሚያቅ የለም እንግዲህ ለነኛ አዎ እንደዚህ ነውና አረባክሽ ታኛልኩኝ እሺ ያንተ ካልከሽ እሺ አሉና ከዛ በኋላ ተማመን አሁን 82 ነው አስልተው ይدرسውበት በ82 ነው አይቶልኝ በ82 ጥር
ቅድም እኮ ስለታላቅ ፊልሙ ሲወራ በቃ ሰው ታላቅ ፊልም መቼ ነበር በብዛት የሚታየው የሚለውን አስልቶ ያንን ካልኩሌት ማድረግ ይቻላል። ይደርሱበታል። ስለዚህ ስንታሉ ካሁን በኋላ ክርክር እንዳናይ ነው እኮ ሶሻል ሚዲያ ደምሮ ቀንሶ ይድረሱ። ደምሮ ቀንሶ 1982 ጥር ማን ነው ጥር 19 የተወለደችው ይሄ ነው ይሄንን ይሄ ነው ብያንትንም ይድረሱበት። ከዛ በላይ ምንም ነገር የለም። እንደው እንዳትመልጥ ነው እንዴ? አይ ይቅርቻለሁ ይቅር። አይ ይቅር። ሌሎቹም አሁን እንደዚህ የምሉትም ጓደኞቼም በቢሮ ያሉም ሌላም ያለ ሌላ ቦታ ያሉም በውጭም እንነጋገራለን። በውጭም ነው ቡና ስንጠጣ አሁን 7 ሰዓት ላይ 6 ተኩል ላይ እናያለን አይደለም? ቡና ስንጠጣ ያነሳሉ አንዳንድ ጊዜ እንደዚህ እንዳያደርጋሉ። አረባካችሁ የነገተው ድምጽና ብዙ ከተከራከሩ ምንም የኔ እኮ አይገርም። አዎ በዚህ አይነት ይከራከራሉ ይላሉ ነው ይሄ ነው እንግዲህ እንትን ያለው እንጂ ይደረሱበት ከዚህ በላይ ምንም እንትን ነገር የለም። እና ሰው ደግሞ ይወፍራል፣ ሰው ደግሞ ይሰፋል፣ ያ ሰው ደግሞ ወደ ጎን ወደ ይመቸው ይችላል። ከራስህን የመሰለች ደግሞ ያለች ወልደው እኮ ነው መከራ የመጣው። ይሄ ደግሞ ምንድን ነው ከዘር ነው። አባታ ምን ያክላ ምን ይመስላል እናታ ምን ትመስላለች? ይሄን አይቶ ይረዱ። ሌላ ልጅን አይጨቅጭቁ። ሁለተኛ እንዳትናገሯት በል ስመስራት። ሁለተኛማ ማንም እናንተም ስሙ። እንደ እውነቱ ከሆነ ይሄን ልጠይቆት አልነበረም እዚህ የተገናኘ ነው። እሷ በጣም ለአባቷ ትልቅ ቦታ አላት፣ ለቤተሰቦቿ በጣም ትልቅ ቦታ ትሰጣለች ሲባል ቤተሰቡን ወክለው እንዲመጡና አብረውን የባህል ጨዋታ እንድናደርግ ነው እንጂ የሶሻል ሚዲያ ተካራ ለማንሳት አይደለም። ምሽ አባባ፣ ስለዚህ አሁን ዳቧችንን እንቆርሳለን፣ ትንሽ ተጫውተን ከእርሶ ጋር እንለያያለን። ምክንያቱም ከየት ተነስተው ደግሞ እንደመጡ ስለነገሩንም ብዙ አናቆዩት። ደግሞ አንድ ነገር ማለት የምፈልገው ትንሽ የቀረችኝ አሁን በሻቱ ቅድም እንዳነሳሁት አንድ እዛው ደግሞ ፍቼ እዛው እንትን ስንል ስፖርት ጀመሩ። ስፖርት እኔ ሰራ ነበር። ስፖርት ስሰራ ከእኔ ጋር ካልሰራም ብሎ ተነሱ። አሁን እየሰራን አንድ ቀን ይሮጣሉ፣ ሰማይ ይወጣሉ፣ ምን ይላሉ፣ ጀላይም ይወጣሉ። ስፖርቱ ልዩ ሆነ። አሁን ከዛ ትወርቅና ይሄ ያስቃል፣ አባይ ያስቃል። እሱ ወጣው ይሄ እንዳለ ምን ደም በደም እንደው ሰንበር ፈጠረ እንጂ እንደውም እስካሁን ጠፍቶ ይሆን እንዴ? እስካሁን ምልክት አለ በስፖርት ነገር። አሁን ያችን ነገር እያረገች መቼ በዚህኛው አቆምኩ እንደዚሁኛለሁ ብላ አላቆመችም። አሁን ደግሞ ምን ገባለሁ አለች፣ ማሻራል ተኳንዶ ካላስገባኝ አለች። አሁን እንደዚህ ስትል በሱ ኃይል ነው በነገራችን ላይ የተማርኩት ቴኳንዶ። ማዘር ምን ያደርጋል አርፈሽ ቁጭ በይ። ማዘር እንዳትገባለች አይሆንም እንደ ተርፎ ከሆነ ነው እንዲህ የምትከፍለው። እንደው አሁን ምን ልታደርግ ነው አለችኝ። አሀ እሳ ከፈለገችማ መማር አለባት። ምንድን ነው ገንዘብ አለ ልሞታው? ተው አልተው ግቢ ገባች አለች። የት ደረሰች? እዛን ጊዜ ፍቼ ውስጥ ያለ እንግዲህ እስከ ቤልቱ ሬድ ቤልት እስከዛ ድረስ ነው። እስከዛ ጨርሳ ፍላጎታችን አሳካች። ይሄን ነገር ለማለት የፈለኩ ምንድን ነው ያሰበችንና ያለመችውን ሳትፈጽም አትመልስም። እና በዚህ ነው እንዳንተም አይነት አባት ግን መኖሩ በጣም ማለት እንዲህ ላርግ ስትይ ፈለግሽ። እሺ አዎ፣ እኔ አላቅም ጠይቄው እምቢ ያለኝን ነገር በእውነት አላስታውስም። በጣም ብዙ ነገር እሺ እሺ ብሎ ያደርጋል ሁሉንም ነገር። ከዛ ግን በሚገርም ሁኔታ አላሳፍረውም። እኔም ወደ በጎ ማለት በቃ ውጤቱ የሚታይ ይሆናል እና እኔ በጣም ደስ ይለኛል። በፊት ምን ሰጋ ነበረ እንደው የአባቴ ስም እንትን ይሌ ይሁን። ትንሽ ነው የወለዱት፣ ሁለት አንድ ወንድም ብቻ ነው ያለኝ እና እንደው በቃ ስማቸው የማይጠራ ስሙ የማይቀጥል ቶሎ ማርያም የማይቀጥል ይሁን ብዬ ፈራ ነበር። በሚገርም ሁኔታ እግዚአብሔር ረድቶኝ እንግዲህ በጣም ረዘም ላለ ጊዜ የሚጠራ ስም ሆኖ እንዲቀጥል ሆኗልና ሁሉም ሰው የሚያውቀው አንድም ሰው በሻቱ ብሎ አይቆምም። በሻቱ ቶሎ ማርያም ነው እና በጣም ነው ደስ የሚለው። በጣም ነው መወዳ አባዬ፣ ረጅም እድሜ ኑር። በጣም አንተን ስለመስል ብዙ በጎ ነገሮች ከአንተ ስለወሰድኩ በጣም ደስ ይለኛል።
እኔ ታውቆ ይሁን አላቅም ራስን ታውቆ ይሁን አላቅም ግን ትሁት መሆን ትልቅ ትንሽ ሳትል ለሁሉም ሰው እኩል እንዲህ ጎንበስ ምትላት ሰላምታለች ደህና አላችሁ ሲል ራሱ እኩል ነው አይዋለው ለትንሹም ለትልቁም እንትን የለው ማበላለጥ የለው ለሐዘን ቤት ሳትመርጥ ገብተ የምትደርሰው ነገር ለሰው የምትቆመው ሰዎችን የምትሸመግለው በጣም ብዙ ነገር አለና ሚገርምሽ ደግሞ ሚገርም መራቂ ነው ሚገርም መራቂ ነው አሁን በየቦታው አባገዳ የተባለ ይመርቃል በጣም ልቡ ንጹህ የሆነ በጣም ብዙ ነገሮችን ከመልኩ ባሻገር ከሱ ይወሰድኩነኝና ያንተ ልጅ በመሆኔ ባንተ በመጠራቴ ያንተን ደም በሚያዚ በጣም ደስ ይለኛል ያባቶች ሁሉ ምሳሌ እንደምትሆን አምናለሁ ከኔ አልፈ ደግሞ ለልጆቼም አንዳያት አይደለም አሁን ቤት መጣ ማለት እዚህ ላይ ናቸው ሁለቱም እና ቆይ ደክሞኛል አሞኛል ወገቤን አይልም ተሸክሞ እነሱ የፈለጉት ነገር አድርጎ ለማስደሰት ይሞክራልና ተባረክ እድሜ ረጅም ይሁንልኝ እንዳባት ነው ብለው አባቱ በጣም ረጅም እድሜ ነበራቸው በ106 አመቱ ነው ሞተ አሜን ያንተ ደግሞ 150 ይሁን አሜን በጣም በእውነት እኔ ራስ በጣም ቀናሁኝ እና ባልን ከናንተ ጋር በማሳለፌ በጣም ደስ ይለኛል ዳቦ ይነሱና ይቆርሱልናል የተባለውን ምርቃትን ሰማለን ወዳጅ ጓደኞቻ የሥራ ባልደረቦቻ እዚያ አሉ እነሱም ምርቃቱን ይቀበላሉ ስለዚህ እንነሳና ዳቦ እንቅረስ ና ማህላ በከራን ዮናይ ታየ ራቢቶ ክቻ ከጀደ ረቢ አጀድ አከጀኒ ሀጀድ ጉድኒ አጅራት ሙልኒ አጅራት እስኒሌ ፈያታ ጉደዳ ሙለዳ ዳቤሲን ቡክሲን ሾሜሽን ኢሳሪን ከነሲን ራፉዳቲና ገልገለቶላ ገልገለቶላ ገነመረ ገልገለቶላ ገልገል ከሰናታው አፈያታው ነጋርገት ጉደዳ ሙለዳ ፈያታ ገዳን ገብን ገብሲያ ገዳን ገብነ ገብሲያ ገዳን ገብነ ገብሲያ እንደዚህ ኦፎላ ቡላ እንትኑን ምርቃቱን ተቀበለሽ ከዛ እንደዚህ ተሻው ላይ ቀር ሀጴቴ ነረት ያቀበቱ ሀጴ ማለት ምንድነው ተጣብቆ ሌላ ይቅር ምርቃቱ እንዳለ ማለት ነው ይሁንልኝ በቀራኒዮ ላይ ታየ በጎልጎታ ላይ ታየ ያለም መዳኒት የጌታ ትንሳኤ በለተፋሲካ የጌታ ትንሳኤ በቀራኒዮ ላይ ታየ። እሺ ተመልካቾቻችን በሻቱ እንግዲህ ቀደም ብዬ ለካሜራ እንደተናገርኩት ከጓደኞች ጋር ከስራ ባልደረቦች ጋር ብዙ ጊዜ ጥሩ ቆይታን ታረጋላችሁ በስራ ምርስ በርስ በጣም ትደጋገፋላችሁ ለዛም ነው ዛሬ ሰብሰብ ብለን በአልን አንድ ላይ እንድናከብር ይፈልኩትና እስኪ አንቺ አስተዋውቂኝ እነሱ ይሄ ግዛቸው ይባላል ግዛቸው ምን ያስቃል ስምን ሰምታጣቀ ግዛቸው ለሽኝ ያጣቀመና እሺ ግዜ በቃ እንደምጣራቸው ሌላ ግዜ እንደምጣራቸው ነው ጣራቸው እሱ ግዜ ነው አብዛኛው ግዜ አሻግሬ ይያልኩ ነው መጣራው አባቴስ አዎ አሻግሬ ነው ምለው እና ጓደኛዬ ነው ኢቲቪ ምን ተዋወቃለን ከግዜ ጋር እዚ አሁን ቢቲኤም ከተመሰረተ በኋላ የመጣ ሰው አይደለም በፊት ምን ተዋወቀ ነበር ጓደኛዬ ነው የረጅም አመት ይሄ ናቲ ነው ናቲ በጣም በጥባጭ እና ረባሽ ግን ደሞ በጣም ወሳኝ ሰዓት ላይ በቃ በሚገርም ሰዓት ላይ ማለት ማንንም በማይደርስልኝ ሰዓት የሚገኝና የማይሞት የሚመስል ነገር የሚገል ልጅ ነው በጣም ጎበዝ ልጅ ያ ይሴ ይባላል ይሳኮር ነው ሙሉ ስሙ ቪዲዮ ኤዲተራችን ነው በነገራችን ላይ እኔ ጋር የመጣው ሊለማመድ ነበር እንዴ አው ይዋልስቲ ምናምን ታብሎ አንቺ ጋር ይዋልስቲ ምናምን ታብሎ ነው የመጣው በኋላ ላይ ግን አሁን አገራችን ላይ ያሉ ከተባሉ ኤዲተሮች ማከል የቪዲዮ ኤዲተሮች ማከል አንዱ ሆኗል በጣም ጎበዝ ልጅ ነው እኔ ያሁኑ ሳይሆን የወደፊቱ ያጓጓኛል ምን ሊያረግ እንደሚችል ሳስብ ማለት ነው ምን አይነት ቪዲዮ እንደው ክሬት ሊያረግ እንደሚችል የሚሞካክራቸው ነገሮች በጣም ነው የሚገርሙሽ ናርዶስ ትባላለች
ቢሮ ውስጥ እኔ ነውክላ በጣም ብዙ ነገር መታረጋው እሷ ናት ብቻኛው ክልና ያላት ልጅም እሷ ናትና ከዛ ባሻገር ግን የሴኔታ ሾው ዋና አዘጋጅ ናት በጣም ይገርም የመጻፍ ክህሎት አላት ተጽፋለች ሾው ማለት የሬዲዮ ፕሮግራማችን የሴት የኔታ የሴት ምሳሌ የሴት አሪያ ፕሮግራማችን ላይ የተለያዩ የፈጠራ ጽሁፎችን በተለይ ትረካዎች ምናምን በመጻፍ ራስዋ በመተረክ የሚገርም ብቃት ያላት ልጅ ናት ስራዎቿን በቅርቡ በመጻፍ ለታሳተም ዝግጅት ላይ ናት በጣም ጎበዝ ልጅ ናት በጣም ደስ ይላል እሷ እንትን የሥራ መደብ እንኳን የላት ሁሉም ጋር እንደ ግዴታዋ ነው የሚታየው እንደ ግዴታዋ ነው ታክሽ ደግሞ በራሱ በጣም ብዙ ነገሮች አሉት ዩቲዩበር ነው የልብስ ዲዛይነር ነው ኮሜዲያን ነው ምና ቲክቶከር ነው በጣም አዎ በጣም ብዙ ነገር ነው የሚያረጋው ቢቲኤም ውስጥ ደግሞ በፈለግነው ሰዓት ሁሉ ባለው ሞያ ካሜራም ይሰራል እንደገና ኤዲቲንግም ይሰራል ከዛው አሻገር ደግሞ እንዳልኩሽ የሥራ ክፍፍል የለም በጎደለ ሙላ ነው ሁሉም ቦታ ላይ ሆኖ ይሰራል እሷ ደግሞ ቅድስት ትባላለች ቅድስት በነገራችን ላይ ከሥራው ባሻገር ሚዜ ናትና ከነበሩት 6 ሚዜዎች የማከል አንዷ ናት እና በጓደኝነትም ወደ 18 አመት ነው እንደዛ አዎ በአስራ ቤት ነው አብረን ያለ ነው በጣም የሚገርም ጸባይ ነው ያላት እሷም ባስፈለገችን ቦታ ሁሉ የምትሞላ ልጅ ናት የሆነ ሄኖክ የሚባል መለጥ ያለ ልጅ ነበረ የት እንደሄደ አላቀ እንደዛ ነው እሺ ትውውቁ ደስ ይል ነበር እንዳልሽው ረዘም ያለ ነበር ምን ያህል ብዙ ክሩ እንዳለሽ ነው ሄደም ያሳየው አዎ ደረጃ ይቀርው አለ አይደለ ያ አልተመቻቸው ይኖራል ስለዚህ እነሱም በያሉበት እንኳን አደረሳችሁ እንላቸዋለን አዎ እንኳን አደረሳችሁ መልካም ባል እንግዲህ በባህላችን ብዙ ይነሳል አይደል አብሮ ስለመስራት ሰዎች ጓደኝነታቸው እንዳይጠፋ እንዳይፈርስ በመለት ብዙ ጊዜ አብሮ መስራትን በጣም ይሸሻሉ አብሮ ከሰሩም ይጋጫሉ ተብሎ ይታሰባል እንኳን በደፈናው ነው እንጂ እንደዚህ ምን ያው ነገር አይኖርም ግን አብሮ መስራትንና ጓደኝነትን እናንተ እንዴት ታዩታላችሁ እሺ በቅድሚያ እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች አርቲስት ቲቪ እናመሰግናለን እኛም እናመሰግናለን እሺ ጓደኝነትና ስራ አይደል የሚግለው ያው ጓደኝነትና ስራ እንዳልሽው እንግዲህ ጥሩ ጎንም አለው ከተጠቀምሽበት እንዳያያዝሽ እንዳቀራረብሽ ይመስለኛል ካልተጠቀምሽበት ደግሞ ብዙዎችን ሲያራርቅም አይተናል በተለያየ መንገድ አብሮ ለመስራት ይጀመርና ጓደኝነቱን ፈርሶ ስራውን ፈርሶ ምናይበት አጋጣሚዎች አሉ። ግን አሁን እኛ አሁን ቢቲኤም ላይ ያለነው በተለይ ደግሞ ሞር እኔና በሼ ኢቲቪ ማብረን ሰርተናል አብረን ሆስት አድርገናል ሁድ መዝናኛ ላይም አብረን ሆስት ስናደርግ ነበርና ሻቱ አቋረጥኩ ግን በሻቱ ያለች አንተ ደርሰ ነበር ኢቲቪ ለምቆይ እሺ በጣም ሩቅ ጊዜ አና ሽበቴን አላየችው ማለት ነው አዎ ብዙ ሰው እንደዛ ነው በሽ ብዙ አላለችም እኔ እንደዛ ብናስተካክል የምር አብረን ሆስት እናደርግ ነበር መዝናኛ ላይ አብረን ሰራ ነበር ከዛ ጀምሮ ነው ወዳጅነታችን የቀጠለውና እኔም በወቅቱ በጣም አብሬ ከተለያዩ ሰዎች ጋር ሆስት አደርግ ነበር ግን በጣም ደስ ብሎ የነጻነት ተሰምቶ ሆስት ማድረግው ከሷ ጋር ነበር ያው ነጻነት ሰጥሻለች ሆስተስ ታደርግ ምናምንና አሪፍ ጊዜ ነበርን ከዛ በኋላም ከወጣን በኋላ ስራዎችን ከስራዎቹ ባለፈ ሞር እንደውም ጓደኝነቱ ነበር በጣም ብዙ የመቀራረቦች ነበሩና እኔ እንደውም ዋልታ ነበርኩ ከዛ በኋላ ከወጣው በኋላ ዩቲዩብ ምናምን እየሰራው ነበር ዩቲዩቦች ላይ እየሰራው ነበርና ዩቲዩብ ስሰራ በሼ ቢሮ ነበር የምሰራው ካሜራ ኤዲቲንግ በጣም ብዙ ነገር እንግዲህ በነጻ የለም እንደዚህ አይነት የለማ በነጻ ይከፈላል እንደ ሌላ ቦታ ይከፈላል ጀምረው ያስጀምርባችሁ የምር ምን ያህል ማለት በጣም የቅርብ የምትዩ ሰው የማያደርገውን ነገር ማለት ነው ስሰራ የነበረው በጣም ብዙ ነገሮች ተመቻችተውልኝ ስሰራ ነበርና ይሄ የምር ጓደኝነት ያመጣው ነገር ይመስለኛል ከውስጥ የመጣ ጓደኝነት ያመጣው ነው እንጂ ዝም ብሎ ከምንም የመጣ ነገር አይደለምና በኋላም ደግሞ እኔ ወደ ዲኤስቲቪ ለመግባት እድሉን ሳገኝ
ፕሮዳክሽን ያስፈልግ ነበር እና ያን ፕሮዳክሽን ደግሞ በቃ በቀዳሚነት ያው ቢቲኤም ነው ፕሮዲዩስ ማድረግ ያለበት በሚል ሐሳብ መጣ። ሶ እሷ ለኔ በጣም ብዙ ነገሮች ታደርግልኝ ነበር። ከዛ ደግሞ የኔ እድል ደግሞ እንደገና ሲመጣ አብሮ ደግሞ መስራቱ ይመጣል። አይቆይም ሲከፍልሽ ማለት በጎ ማሰብ በጎ መሆን ሲከፍልሽ ምንም የሚቆይ አይደለም። እኔ እሱን በሽይ በቃ ከዋልታ ስላቆምኩ አብረን እንስራ እዚህ ልስራ ምናምን ሲል ባለው ነገር እንጠቀም ሲል እንደ እኔ ቀኑን ሙሉ ያለኝ ካሜራ ላይ ቁጭ ብዬ አሉል፣ ቢሮ መቀመጫው ላይ ቁጭ ብዬ አሉል። ባለ ትርፍ ጊዜ ሁሉ መጠቀም ትችላለህ። አዎ በቃ ምንም እንደ ክፋት የታየኝ ነገር አልነበረም። ግን ወዲያው ዲኤስቲቪ እድል አገኘ የመስራት ያኔ ለእኛ አሁን በቋሚነት የጊዜን ፕሮግራም ፕሮዲውስ አደረግን ማለት ስራ ላይ ነን ማለት ነው። ምንም ነገር ሌላ ስራ ባይኖረን የእሱ ስራ ግን በቋሚነት አለ። እሱ አይደል የሚባለው ቀናነት መልሶ ይከፍላል። አይ ኖ ለብዙ ሰው እንደ ምሳሌ ማወራው ነገር ነው። እኔ ማወራው ነው እሷ የምታወራው እና በጎነት ይከፍላል የሚባለው በዛ ሰዓት እኔ ወጥቼ ሄጄ ቢሆን ኖሮ ወይ ጥሩ ፊት ባታሳየኝ ኖሮ በዛው ቀርቼ ነበር። ጓደኝነቱም ሊቀዘቅዝ ይችላል፣ ይሄኛውም ስራ ላይ መጣ ይችላል። እና በዛ መንገድ የመጣ ነገር አለ። ሶ እኛ ጋር ማየው ስራ ጓደኝነት የሚለው ነገር እንደው ሞር የለም። ስራ አለቃ ጓደኛ እንደዚህ አይነት ነገር የለም። ሞስት እንደ ቤተሰብ ነን። ሶ እኛ ጋር እስካሁን ያለው ነገር እንዴት እንደሚያስቀና እሺ፣ እድል ስለሰጠኝ አመሰግናለሁ። ተላለ ጫስቶ ማለት ነው። መጀመሪያ ቴንክ ዩ በጣም መጀመሪያ ለክርስትና አማኞች ሁላችሁም እንኳን ለፋሲካ በዓል በሰላም አደረሳችሁ ላለው ማለት ፎርማል ባላረጉ አሪፍ ነው። የሚገርም ግሩፕ ነው ያለን ማለት ላይክ እኔ እንደ ፋሚሊ ነው ማያቸው። ስራ ላይም ምንም ላይም ኢቭን እንገናኝ የሆነ ስራ ላይ ሲባል በደስታ ነው። ላይክ ምንም እንደ ስራ ውሎብን ምናምን ኢቭን አይደለም። አንዳንድ ጊዜ አድረን ቢሮ ራሱ ስንሰራ የራሳችንን ስራ እንደምንሰራ ነው ፊልም እናደርገው ሳይነገረን ምናን አይዲያዎችን እንትን ብለን ከዛ ምትለምን እናንሰራ ምናን ብለን እናወራለን። እንዲያ ነገር ደግሞ ብዙ ጊዜ አልተለመደም። ና በሽ ደግሞ እንዲህ እንድንሆን ያደረገችን ያው በሽ ነች ማለት ፈታ ያለች ሰው ነች። ምንም በህግ በምና የምታምን ሰው አለችም። ፊት ለፊት ነው ኤቭሪቲንግ የምትናገረው። ፈታ ያለች ነች። ከትላልቆቹ ጋር ትላልቅ ትሆናለች፣ እንደዚሁ ከሚቀውጡት ጋር ትቀውጣለች። ና ናቲ በነገራችን ላይ እኛ ቢሮ በስርዓት አናግረን ወደ ስራ የምናስገባው ሰው አለ። እንዲሁ ደግሞ ወዶ ገብ ደግሞ አለ። ከዛ ምንም ክፍያ ምናምን የሚባል ነገር ትዝ የማይለው ማለት እኔ ትዝ አይለኝም የከፈልኩበት እንዲህ ለዚህ ስራ ይሄን ያህል ምናምን ተባብለን ምንም ስለ ብር አውርተን አናውቅም። ግን በፈለጉ ሁሉ እንደዛ አይነት ልጅ ነው። ተክሉም እንደዛው ነው። ወዶ ገብና አውቆ ገብ እና ሰርጎ እና እንደዛ ነው። ክፍያችን ፍቅር ነው ትላለህ እንትን ስትለው ማለት ነው። እና የሚገርም ግሩፕ ነው ያለን በእውነት ላይክ እስከ መጨረሻ ድረስ ብዙ ነገር አስባለሁ ከነሱ ጋር ለራሴም ብዙም መስራት ፈልጋቸው ነገሮች አሉ፣ ያበረታታሉ። ነገ ይሆንብኛል ምናምን የሚሉ አይደሉም። የሆነ ነገር አይዲያስ እና አይስ በጣም አሪፍ ነው ለምን አሰራ ምናምን እናግዛለን ነው የሚባለው። ና ደስ የሚል በጣም ላይክ ደስ ብሎኛል እናንተን ስላወኳችሁ። ቴንክ ዩ በጣም አመሰግናለሁ። ሶፍት ስጠኝ ፕሊዝ። ይለግዞ ያቀኝ በመጀመሪያ አርት ቲቪ የእንግዳችሁ ስላደረጋችሁን በጣም እናመሰግናለን። እሺ እንኳን አደረሳችሁ ለፋሲካ በዓል ሁላችሁ። እዚህ ግሩፕ እዚህ ቤተሰብ አባል ውስጥ በመሆኔ በጣም ኩራት ይሰማኛል፣ በጣም ደስ ይለኛል። ሁሌ የምናገረው ነገር ነው። ከቤቴ ስወጣ እጅግ በጣም ደስ እያለኝ ነው መውጣው ወደ ስራ ቦታ የምሄደው። በጣም ደስ ብሎኝ መወደውን ስራ ከምወዳቸው ሰዎች ጋር ለሰራ እንደሄድኩኝ ስለሚሰማኝ በጣም ደስ እያለኝ ነው መውጣው ከቤቴ። ና በጣም እድለኝነት ነው የሚሰማኝ። እንደምታየው ነው፣ በቃ እንደዚህ ነው ግሩፑ። ፍቅር ነው፣ ሰላም ነው። በሺ አለቃ አይደለችም፣ ጓደኛ ናት፣ እህት ናት።
ሁሉ ነገራችን ናት የሁላችንም። እናት እንደውም አቋረጥኩሽ ሶሻል ሚዲያ ላይ ብዙ ጊዜ አያለሁኝ። ሌላም ሰው ስጠይቅ ከዚህ ቀደም አብራችሁ ከመስራታችሁ በፊት በጣም አድናቂው አንተ ነበርሽ፣ አሁን ደግሞ አብራችሁ እየሰራችሁም ሶሻል ሚዲያ በጣም ብዙ ስለሷ ትጽፊያለሽ፣ ብዙ ትያለሽና ምንድን ነው ከሌላ አለቃ የተለየችበት ወይም ከሌላ ጓደኛ የተለየችበት የሷ ኳሊቲ ምንድን ነው? አሁን አለቃ ማለት ነው። እሺ ጓደኛ በ ሲጀመር በጣም በአጋጣሚ ነው የተዋወቅ ነው እና መጥቼ አታቀኝም ስንገናኝ አታቀኝም ስሜንም አታቆም መጥቼ እንደዚህ አይነት ታለንት አለኝ እድሉን አላገኘውም እና አብሬሽ መስራት ፈልጋለሁ ብዬ አንድ ቀን አወራን። ከዛ እስቲ የምትሞክሪያቸውን ነገር ዘ ኔክስት ዴይ ዘሽ ነው ያለችኝ። ከዛ ይዤ መጣሁ። ከዛ ነው በቃ የገባሁት ማለት ነው በአንድ ቀን። አዎ ሰው አውስ ተዋውቁ ምናምን አይደለም በቃ መጣ አየችኝ። ከዛ ነው ስራ የጀመርነው እና ከዚህ ጀምራል በጣም ቅንነቷ ማለት ነው። ከዛ ደግሞ ይሄ የሰራተኝነት ምና የበላይነት ምናምን የለም እኛ ቢሮ ውስጥ። እንትናት ጓደኛ ናት፣ እህት ናት፣ እናት ናት። ሰውነቷ ይበልጣል በጣም በሺ። በጣም ሰው ናት፣ ታዳምጣለች። ምንም የምትንቀው ሀሳብ የለም። እንደውም ብዙ ጊዜ በሺ እንደዚህ ብላ አሁን ስራዎችን እንሰራለን፣ በርካታ ስራዎችን እንሰራለን እና እሷ እንደዚህ ሁን እንደዚህ ደረግ ብላ የሰራችው ስራ ትዝ አይለኝም። እኛ ነን ይመጣል ከሀሳብ ውስጥ ከሆነ ግሩፕ ውስጥ ከሌ እንዲህ ብላ በጣም አሪፍ በቃ እናደርገው ነው እንጂ እንደ አለቃ በቃ ይሄ ይሰራል እንደዚህ አትልም። በጣም ነው የሰው ሀሳብ የምታከብረው የምታዳምጠው። ነርቨስ ሆናለሁ በጣም ግን ያው በጣም ነው የምወዳችሁ። በጣም ክብር ይሰማኛል ከእናንተ ጋር በመስራቴ። ቤተሰቦቼ ስለሆናችሁ እህቴ ስለሆንሽ በቅኛ እሺ አመሰግናለሁ። እንኳን አደረሳችሁ። እነሱ ካልተናገሩት አንድ ይቀራል ብዬ የማስበው እንደኔ ብዙ በጣም ርቀው የሚታዩኝ ነገሮች ነበሩ። እንደዚህ ላገኛቸው አስቤ በጣም ስለሚርቁኝ እንደዚሁ በቀላሉ አገኛቸዋለሁ ብዬ ያላሰብኳቸው ማለት ነው። ለምሳሌ እዚህ የአርት ኢንዱስትሪ ውስጥ ያው ሰው ካላወቅሽ ምንም ያህል ብቃት እንኳን ቢኖር ሻሁን አሁን ያው ቲክቶኩ ብዙ ሰዎችን ማህበራዊ ድረገጾች ብዙ ሰዎችን ለማሳየት እድል ከፍቷል። ግን ከዛ በፊት በነበሩት ጊዜያት ውስጥ ሰውን ለማወቅ ወይም አርት ውስጥ ለመግባት ሰው ያስፈልግሻል ነው ሲባል የነበረው እና ያንን ነገሮች ያንን መንገዶች ያቀለለችልኝ ማዘር በሻቱር እኔ እንደውም አክስት ነው ብላት አክስት በሻቱር ነችና አክስት ነኝ። አዎ ብዙ ብዙ ነገር ቀላል ያረጋችልኝ እሷ ነች። ብዙ ብዙ ነገርና አይ ዶንት ኖ እሷ ሄና አላረኩልኝ ብላት ተቃለች ይሁን አላቅም። ግን እኔ በህይወቴ ላይ በራሴ ላይ ሁሉም ቦታ ደርሼ ልናገር የምችልበት ነገር አፌ ሙልቼ ልናገር የምችለው ነገር እሷ ነች። ይሄን ነገር ያረጋችልኝ ብዙ ነገር ማለት ነው። አሁን ለምሳሌ ይሄ ትላልቅ ሰዎችን ከትላልቅ ሰዎች ጋር ተገናኝቶ ከነሱ ልምድ ማግኘት ራሱ አብሮ መስራት አይደለም አብረም የመስራት እድል ብዙ አግኝቻለሁ። ግን ከነሱ ጋር ቁጭ ብሎ አብሮ ፎቶ መነሳቱ ራሱ ቁጭ ብሎ ከነሱ ጋር የነሱን ህይወት ልምድ መስማቱ ራሱ ያን እድል አይገኝም። በጣም ደስ ለዛ ሁሉ የከፈተችው እሷ ነችና በጣም አመሰግናት ነው። በክሩም ደግሞ የሰበሰበችን እሷ ስለሆነች እስካሁን ድረስ ሽያጭቻለሁ። አመሰግናለሁ። ወደ እቶችም እቶችም አለ ለነገ ወንድም ነች እሷ ወንድም ነች። እሺ እንቀጥላለን። ግን አሁን እንድትነግሩኝ የፈለኩት በዚህ የስራ ሂደት ውስጥ መቼም ፈተና አይጠፋም፣ በጣም አስቸጋሪ ጊዜዎች አይጠፉም። እንደው እንደ ግሩፕም እንደ ጓደኛም በጣም ተወጣ ነው ይህን ጊዜ አንድ በመሆናችን አብረን በመስራታችን ያንን ጊዜ አለፍ ነው የምትሉት እንደ ፈተና የነበረ በሰዓቱ የምታስታውሱናለ? አይ እሱማ በየጊዜው እኮ የሆኑ ነገሮች መጥተው ድቅን ይላሉ እና አይመስሉሽ የምታልፊያቸው የሆነ አይነት ነገር ፈጥረው የሚያልፉ ይመስልሻል። ግን ይሄ ህብረታችን፣ ይሄ ፍቅራችን የእሱ ጉዳይ ነው። ድርጅቱ የእሷ ነው፣ የራሷ ጉዳይ ምናምን ማንም አይል በእጅ በእግር ምናምን ብሎ ሰው ሁሉ የሚችለውን አድርጎ ያንን ነገር ፊክስ ያደርገዋል። መጀመሪያ አካባቢ ላይ ግን ከሄኖክ ጋር ሄኖክ ቢኖር ጥሩ ነበር። ምን እናርገው ድርጅቱን በቃ ወደ አዋርድ ሰራን፣ አለቀ፣ ቁጭ አለ። ምንም ነገር የለም እጃችን ላይ። ወደ አዋርድ ታውቂያለሽ፣ የሆነ የበጎ አድራጎት ስራ ነው ይመስለው፣ ጠብ የሚለው ነገር የለም።
ቀጥሎ ምን በላውም የለም ምን ከፍለውም የለም እና በቃ ቁጭ ብለን ምንፋጠጥበት ጊዜ ነበር ግን ያልፋል እንዳልኩሽ ይሄ በቃ ያላማ ጽናትና ብርን ገንዘብን ምናምን ሳይሆን ሰውነትን በቃ ነው ያለውልሽ ነው ያለው መባባላችን ሁሉ ነገር ያሳልፈናልና አሁንም እጃችን ላይ ትኩስ ድንች አለ ቀጥሎም ይመጣል ቀጥሎም ይመጣል ህይወት እንደዛ አይደለ እቺን ታልፊና ደሞ ስለሚቀጥለው እቺን ታልፊና ምናምን ስለዚህ ይታለፋል ሁሉ ነገር ስለዚህ በዚህ ሂደት ውስጥ ከፈተናው ሌላ ደሞ ምንም አይነት ገጠመኝ እንደው አይኖርም ብዙ አብረን እንጫወታለን እንወጣለን እንገባለን ይያላችሁ እንዝሩ ወደዚህ አካባቢ ይኖራል ይኖራል ያው በቅድሚያ እንኳን አደረሳችሁላለሁ ወደ ፈተና ስንመጣ እንደ ቢቲም ፕሮዳክሽን ብዙ ፈተናዎች ገጥመውናል በጣም ትልቅ የሚባለው እናዘጋጀው ፕሮግራም ወደ አዋርድ አለ እና እዛ ላይ ብዙ ፈተናዎች እሱን ራሱ መስራት ፈተና ነው ወደ አዋርድን መስራት እና ይሄን ፍቅሩን ፋሚሊነቱ ምናምን ስላለ ስራም መስሎ ስለማይታየን ምናምን አሪፍ አርገን እንሰራቸዋለን ፈተናዎቹንም እናሳልፋቸዋለን ለኒስ ካውን ቢቲምስ መስራት እንደ ስራይቹ አላቅ ማንንም ሰው እንደ ስራይቱ ታቅም እና እንደዚህ አንድ ላይ ሳያችሁ ደስ ይለኛል ወዳቸዋለሁ እኛም እንወዳለን የውዳው አርዱ ማለት ነው ባለ መግባባት የተነሳ ከላይ ሆስት የሚያረጋው ሰውዬ ሊናገር ሰውን ያጓጓ ነው ልናገር ነው አንደኛ ሜጦን ምናን ይያለ በቃ ሰውን ኢንስፓየር ያደርገው እንዲቀውጦ ሰው ምናን እሱ ለቆታል ኦሬዲ ዞር ዝል ለቆታል በቃ እና እንደ ስራ ነው ተራቱ ያለ አተላቢያት ችግሩ እኮ ክሊክ የማረግና ያለ ማረግ ጉዳይ ነውና በጣም መጥፎ ነው ይልሽ ኦን አርገሻል እየጠበቅሽ ነው እንትና አሸናፊው እንትና ሲባል መንካት አለብሽ እንዲ ብሎ ቆሞ ነክቶታልና አሸናፊ ይርሶየው ኳላ አደከው ይሄ ቲም እንግዲህ እንደዚህ በፍቅር እንደቆየው በጣም ብዙ ችግሮች አሉ ከቀድሞቹ ማለት ነው እና ፐርሰናሊ በጣም ብዙ ጥፋት ነው እናጠፋው እና ስናጠፋ በጣም በቀላሉ ነው ጥፋታችን የሚተውልን አንዱ ኳሊቲኛ መስሪያ ቤት ይሄ ነውና ያኛው ይሄ ጥፋትሽ የሚተውልሽ ነገር ደግሞ ሌላ ብርታት ይሆንሻል ሰው ሲያምንሽ ይቅር ሲልሽ ከዛ ደግሞ እሱን ለማስተካከል በደንብ ብርታት ይሆንልሻልና እና አንዱ በጣም ትልቁ ኳሊቲ እኔ በጊዜ ነው የምገባው በደንብ ኪፕ ያረጋው ግሩፑን ፍቅሩን ያስጠበቀው ይሄም ጥፋቶች በጣም በየቀኑ ይደረጋሉ ግን እድል ይሰጣል እድል ይሰጣልና እሱ ሞር ያጠነከረሽ ቤተሰብነቱን እያስጠበቀ ይሄዳል ለሌላ ምሳሌ ሆናል ብዬ ነው እንዳትናገርሽ በጣም ግን አንቺ በተለይ ማን ያ ማርፈድ ማርፈድ ሲነሳ እሷ ያ ካራፍሳ ነው ቦሌ ድረስ መጣውና እንደውላለ 3 ሰዓት ከሆነ ቀጠሮ 3 ተኩል ምናምን ሲሆን የትነሽን ላታለች እዚ መብራት ገደርሻለሁ ትላለች ይሄ መብራት ገደርሻለሁ ምትለው ሁሌ ነው ነገም ከነጎዳ መብራት ጋር ነው ሁለተኛ ደግሞ ይሳኮር ነው ሲከ ይብረንተን የትርሳለ አበሳ ደርሻለሁ እሱ ሁሉ ጊዜ ነው ትይምለው እኔ ደግሞ አሁን ከአለም ጋር ተነስቼ መጣውና ኦሬዲ የትርሳል ሲባል ብስራተ ገብሪ ደርሻለሁ ነው ሁሉ ጊዜ እንት ነው ማለት ነው እና በቃ አንዳንዴ አላስተዋሉትም እንዴ ለምን ዝም ቢሉኝ ይላችኋል ያረው ሌላ ደግሞ በሼ እንደው ከሳቋ ሌላ አንዳንዴ ትቆጣለች ትቆጣ ደግሞ ደስ የሚል ቁጣ ማለት ነው ይሄ የእናትነት ቁጣ አለ አለ ይሄ እንትን አንቺ እንድትመለሺ አንቺ እንድትድኝ ነው እንጂ በዛው እንድጠፊ የሚያረጋ አይደለም ደግሞ በዛም እንትን አትረው መቀጠልበት አይደለም ራስታቸው ከዛም በኋላ ሌላ ሰው ነች ከዛም በኋላ በቃ ስራ ቀጥለናል ምናምን አንቺ እንዴት ነው የራስታቸው አይነት ነገር ብለሽ ደንቆሽ ምናምን እንት ትገቢያለሽ እና የሚገርምም ኦሬዲ ያው የጓደኝነት እንትኑ ላይ ስራው ላይ እንደዚህ ነገሮች ስላሉ እነዚህ ነገሮች ቢነሱ ብዬ ነው እሺ ስቴጅ ይብከነከኑ ነው ይሄን አክል ነበር ስለዚህ አሁን ከእናንተ ጋር እንመለሳለን ሂዱ ነው በአማርኛ ያልኳችሁ ነው እናንተ አልሰማላችሁ እንጂ ለቆየው ካልኩ በከራን ዮናይታየ ታየ ታየ
እግዚአብሔር ይስጣችሁ፣ ሰላም ያርጋችሁ፣ ፍቅር ይስጣችሁ፣ ሰላም ይስጣችሁ፣ መገናኘትን መቻቻልን ይስጣችሁ። ጌታ ኢየሱስ ክርስቶስ ያሰባችሁን ይሙላላችሁ። እደጉ፣ ሰላም ሁኑ፣ ፍቅር የሞላ ይሁን፣ ታች ደጃችሁ ይሙላ። አሜን። ፈጣሪ ጌታ ክርስቶስ ያሰባችሁን ያሳካላችሁ። አሜን። እደጉ፣ አሜን፣ እደጉ። እንደዚሁ ፍቅር ይስጣችሁ፣ ሰላም ይስጣችሁ፣ እርገትን ይስጣችሁ፣ ሹመትን ይስጣችሁ፣ ፍቅርን ይስጣችሁ፣ መግባባትን ይስጣችሁ፣ መቻቻልን ይስጣችሁ። ከሁሉ በላይ መቻቻል ነው። መቻቻልን ይስጣችሁ። አብራችሁ የምትኖሩ ያርጋችሁ። አሁንም እንዳሰባችሁ ሐሳባችሁ ሞልቶ እናንተም አርጋችሁ እንደው ምልበል ፈጣሪ ጌታ ደግሞ ከፍ ከፍ አርጎ ዛሬ አመት ሁላችሁ የልባችሁን ውስጥ ገብቶ ይሙላላችሁ። አሜን። ይሙላላችሁ። ለሱ ሰጥተናል። አሜን። የቀረው እንግዲህ እሱ ይሙላበት። አሜን። አንድዬ ይሙላበት። ሰላሙን ያምጣ፣ ፍቅሩን ያምጣ። አገራችን ሰላም አርገው። አሜን። አገራችን ሰላም አርገው። ከሁሉ በላይ እሱ ነውና አገር ሰላም ከሆነ እኛም ሰላም ነን። ደጃችሁ ቀያችሁ ሰላም ከሆነ አገሪቱም ሰላም ከሆነች እናንተ ምርገታችሁ እያደገና እየለመለመ ስለሚሄድ ልምላሜውን ይስጣችሁ። አሜን። ፍቅርን ይስጣችሁ። አሜን። ሰላምን ይስጣችሁ። አሜን። መግባባትን ይስጣችሁ። አሜን። መቻቻልን ይስጣችሁ። አሜን። የቀረውን እንግዲህ ጌታ ኢየሱስ ክርስቶስ ይሙላበት። አሜን። ይሙላበት። አሜን። እናት ዓለም አሁንም እናት ዓለም እንደናትሽ ዓለም ሆነሻልና ዓለም ያርግሽ። አሜን። እርገቱን ይስጥሽ፣ ፍቅርን ይስጥሽ፣ ሰላምን ይስጥሽ፣ ትዳርም ይስጥሽ፣ ከዓለም በለም ይስጥሽ፣ ከዓለም ያበልጽገው፣ ልጅም ይስጥሽ። ፈጣሪ ጌታ ያሰብሽውን ያሳካልሽ። እደጊ፣ እንደዚሁ ደግሞ አሳቢ ያርግሽ፣ የልጅ አዋቂ ያርግሽ፣ የልጅ አዋቂ ያርግሽ። እንግዲህ ፈጣሪ ጌታ እንዳሰብነው ይሄን አልነው ደግሞ አንቺ ጋር መጥቶ አፋችን ቀለሙ ነው። ሁሉም ባንቺ ላይ ይበልጽግ። ይደግ ይደግ እደጊ። ፈጣሪ ጌታ ካንቺ ጋር ይሁን። ሰላም ይስጠን ሁላችንም። የቀረውን እንግዲህ አንቺ በልብሽ ያዥ። በቀራንዮ ላይ ታየ ታየ ታየ፣ በጎልጎታ ላይ ታየ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ፣ በዕለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ፣ በቀራንዮ ላይ ታየ ታየ ታየ፣ በጎልጎታ ላይ ታየ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ፣ በዕለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ፣ በቀራንዮ ላይ ታየ ታየ ታየ፣ በጎልጎታ ላይ ታየ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ፣ በዕለተ በቀራንዮ ላይ ታየ